11 ዓመተ ምህረት አንተ ጋር መጥቼ ነበር ከዚህ በፊት መጽሐፍ ጽፌ መጽሐፍ ላስመርቅ ባለሁበት ጊዜ መጽሐፍን እንዴት እንደተወሰደ እንዴት እንደጠፋ አላቅም ሙሉ ፋይል ከእጄ ጠፍቶ ያ መጽሐፍ ነው አንድ ብር ሳላገኝበት 80 ሚሊዮን ብር በላይ ተሸጠ ዘርፈውኛል ሰርቀውኛል ከዚህ በፊት አለ ከተሰረቀ በኋላ ግን አንተ ጋር መጣሁኝ አንተ ጋር መጥቼ ጸለይክልኝ ምን ብለክ ገና መጽሐፍ ትጽፋለህ ለሀገር የሚሆን ለኢትዮጵያ የሚሆን ለብዙ ዓለም የሚሆን መጽሐፍ ትጽፋለህ አልከኝ እንዴ በልሲ በአማርኛም በል በአማርኛም አይደለም በኦሮሞኛም በኦሮሞኛም በእንግሊዘኛም በእንግሊዘኛም በሶዋሊኛም በሶዋሊኛም ትጽፋለህ ትጽፋለህ ቲሙቲ እንደዛ ነው አሜን ልክ ነኝ አዎ በአማርኛም በአማርኛ በኦሮሞኛ በኦሮሞኛ በእንግሊዘኛ በእንግሊዘኛ በሶዋሊኛ በሶዋሊኛ ያው በምን ተጻፈው ቋንቋ እነት ነው በአማርኛ አለ በሶዋሊኛ አለ በእንግሊዘኛ አለ በእንግሊዘኛ አለ አይ ገና ሶዋሊኛ ገና አቅዶ ነው ያለው እዛው ሳልገባ አቅዶ ነው ያለው ለጌታ ክብር እስቲ ደስ ያለው ወንን ታጭ ማለሬ እንዴ ያደሱ ማለሬ ማለሬ ካሞ ቀለቡስ ማለሬ ማለሬ እንዴ በዛን ጊዜ ሲመጣ ከዚህ በፊት መጻፍ ሰርቼ ነበር ሂርኮ የሚል መጻፍ ነው እሱ በህጋዊ ተመስሎ ነው የተሰረቀብኝ እና እነሱ ከ80 ሚሊዮን ብር በላይ ነው ሸጡት አሁን መጻፉ ዝም አለ ይሄ አሁን ከዛ በኋላ ይሄኛውን ሪቫይዝ አደረኩኝ እኔ ወደ 7 አመት ነው የፈጀብኝ ይሄን ለመስራት ማለት ነው መጻፉ 3 ነው ይሄኛው ሚዲየም ነው ትልቁ አለ ትንሹም ደግሞ አለ 3 አይነት ነው መጻፉ እና በዛን ጊዜ ሲመጣ አካውንቴ ላይ የነበረው ወደ 1500 ብር ነበር ሐዋራው ያለኝ ምንድነው መጻፊ ካሁን በኋላ አይሰረቅም መጻፊ ይታተማል በፋይናንስ ትበረካለህ ያለ ከዛ ሳይቆይ 1500 ብር የነበረው አካውንት ላይ ወደ 300000 ምናምን ብር አካባቢ ሆነ በአጭር ጊዜ ውስጥ ማለት ነው አሁን በአጠቃላይ ይሄን መጻፍ አሳተመኝ ማለት ነው ይሄን ከግማሽ ሚሊዮን ብር በላይ ነው ያሳተምኩት የዚህን መጻፍ ሽያጭ ደግሞ አስራቱን ወደ JW አስገባለሁ ብዬ ቃል ገብቻለሁ ለጌታ ደስ ያለው ሰው ያጨብጭብ እስቲ ወደ ሚሊዮን ከሚሊዮን ብር በላይ ነው ማንቀሳቀሰው በዛን ጊዜ 1500 ብር በአካውንት ላይ ነበር ማለት ነው አሁን ስንት ገባ ከሚሊዮን ብር በላይ ነው ማንቀሳቀሰው አሁን ሚሊዮን እኮ ነው ወደ 115 ሚሊዮን ወደ እጅ ይገባ አሜን ለጌታ ማን ነው ክብር የሚያመጣ እስቲ ሃሌሉያ እስቲ መጽሐፉ ይሄ ቋንቋ ምን እንደሆነ ጻፈው ይሄ በምን እንደጻፈ ቋንቋ ምን እንደሆነ እንግሊሽ አፋን ኦሮሞ አማሪክ ነው የሚለው እህ እንግሊሽ አፋን ኦሮሞ አማሪክ ነው ተጽፏል አዎ በጀርባ በኩል ደግሞ ስለ ሶሃይሊ ያስተምራል ሶሃይሊ ቋንቋ አህ በጀርባ በኩል ማለት ነው ወነቱ ነው ተው ኮንቨርሴሽን አለ ወባይ ቆሞ ለጌታ ክብር ያለ ለጌታ ክብር እስቲ የቴምብል ቫልዩ የሚያቀሰው ነው የሚያቀው ይሄ በሶጅ ነው ያለው ገና ወደ እጄ ሳይገባ በኦሮሞኛ በአማርኛ በእንግሊዘኛ በሶዋሊኛ ይሄን ጌታ ካሳየን በኋላ 115 ሚሊዮን ጌታ ካለኝ እኔ ሁሉ እኩል ነው ማምነው ገና እሱ እንደዚህ ባዶ ሆኖ መጥቶ መጽሐፍ ትጽፋለ በጉድ ወጋ ይሸጣል በሰዓቱ ማይቢ ሚል ስራ የምርሶ እኮ ነው እሱ ማረጋለብ ይሄ ነው ይሄ ጉዳይ እንዲህ ነው የሚሆነው እኔ አሁን የምናገረው ትምብት እጅግ በጣም የትምብት ቫልዩ የሚያቀሰው በሰማን ኦሮን የሚገባው እኛ ጋር ሁሉ ቀላል ነው እንኳን ጌታ ረዳ ግን ይሄ መጻፍ እኔ ቦዝ ይከፋል አስራቱን እዚህ ያስገባለሁ ብያለሁ አቀብቻለሁ ይሄ መጻፍ እኔ ቦዝ ይከፋል አስራም እውነቱ ነው አላከሶ አስራም ብቻ ያለ አስራ አለ እዚህ ጋር ለቸርቹ ነው መጣው አ የሶስቱ ከያይነቱ ነው ቆንዲ እናረጋል እስቲ አንሶ ኢየሱስ ይበልሲ ኢየሱስ ድገሙስቲ ኢየሱስ ድገሙስቲ ኢየሱስ ዘመን የበረከት ይሁን አሜን በሚድሩት ለውድ ሰው ይሁን አሜን እይ በውድ በቃ ይሸጥልክ አሜን አንተ አትያስ አሜን ተባረከ ልንጫው ጌታ ደስ ያለው ሰው ያከብራል እስቲ አሸናፊ ባላለሁ የመጣሁት ከአምቦ ከጀልዱ ክብላ ሀገር ነው
የዛሬ 3 ሳምንት መጣ የዛሬ 3 ሳምንት ስመጣ ሰይጣን እኔ ሊጎዳኝ ፈልጓል ጌስታውን ስንደርስ ልንመሰገብ ሲንል አሁን ዛሬ አይገባም አሉን በቃ ምን ላርግ ታደብዬ የቤት ሐሳብና የኑሮዬን ሐሳብ ወደኔ አመጣ በሐሳብ ማለት ነው በጣም ጨነቀኝ 10 ሰዓት ተኩል ሆኗል በቃ እንሄዳለን ከዚ ብዬ ወንድሜም እዚህ ያለ ከሱ ጋር ነው መጣነው አሁን እዚህ ደርሰን እንዴት እንሄዳለን ስለኝ ጊዜ አይ መኪናም ተበላሽቶ መንገድ ላይ ቆሟል ነገ ሱቅ የሚከፍትልኝ ሰው የለም እሄዳለሁ አልኩት ለምን እዚህ ደርሰን እንሄዳለን አለኝ በቃ እሄዳለሁ አልኩት እሺ አለኝና ሲነድ በጣም ጨነቀኝ ወደ ጎስታይዙ ዞር ዘይት ካለ ዘይት ይዘን እንሄዳለን አልኩት ዘይት አለ ስለው ጊዜ ልጁን አለ አለኝ እሺ አምጣልን አልኩት አሁን እዛ ያሉት ፓስተር ደሞ ምን ነው በጣም እየጨነቀ ነው ለምን ነው ተጨናነከው አለኝ አይ ምን አላቅም እኔ እዚህ ለመጸለይ ነው መጣሁት ግን ሐሳብ ሆነብኝ እሄዳለሁ አልኩት እግዚአብሔር ክብሩ ይውሰድ እግዚአብሔር ትልቅ ነው እግዚአብሔር ከሞት ያድናል አሁን ከዛ ሲነድ ዝናብ በደንብ እየዘነበ ነው ወደ አውቶቡስ ተራ ተሳፍረን ስንመጣ እዛ እንትኑ ስር ቆመን ዝናብ በደንብ እየዘነበ ነው እንጃም እንደዶ በሌላ አቅጣጫ ነው ኦሎታ የምል መኪና ውስጥ ገባን ኦሎታ ማለት እዛ አድረን ነው ምን ሄዶ አዲስ አበባ ብናድር ነው ሚሻል ነበር አሁን መኪናው ባትሪ የለውም በቃ ዝም ብሎ ነው ሄዶ ትልቅ መኪና ነው በእኛ ጋር የሚያልፈው ምን ነው ባትሪ የለህም አልኩት አይ የለኝም ተበላሽቷል አለ የሰው ህይወት እኮ ነጭ ነው የምትሄዱ አልኩት አይ ምንም ችግር የለም ማለ እግዚአብሔር ሆይ ካንተ ቤት ዛሬ ያሻሸኝ ሊገለኝ ነው ወይ ለምንድን ነው እግዚአብሔር አንተ ቀደመኝ ብዬ ዘይቱ በጀጀ ወንድሜ ደሞ ከዋላ ቁጭ ብሏል ዮናስ ይያልኩት አለዋሽ ይያለኝ እዛ ኦሎታ ሲንደርስ አልጋም የለም ምንም የለም አሁን ምንድነው ምናደርገው ዛሬ ፈተና ውስጥ ገብተናል ሰይጣን ነው ከዛ ያባረረኝ አልኩት አይ ምንም ችግር የለም ማለ አልጋ አገኘን አድረን ወደ ቤት ሲሄድ ልክ ቤቱ ጉልጋ ሲደርስ ስልካን ሲቼ ገብቷል ስለው ጊዜ ገብቷል ሊጸልይ ጀምሯል አለ ወይኔ ሰይጣን ሳይጸልይልኝ እንዳልሄድ አደረገኝ ሰይጣን ነው ከዚህ ወሰደኝ ብዬ አለቀስኩ ሱቆኝ ሳምንት መጣለው ብዬ አልተሳካልኝም ትላንት ግን እግዚአብሔር የኔ ቀን ሆኖ ነብይን አግኝቼ ተጸለየልኝ ክብር ይውሰድ እግዚአብሔርን አክብሩለት አሁን በቃ ተጸልዮልኝ የናቴ ልብስ ላይ ጸልዮ እኔም ላይ ጸልዮልኝ አሁን ቁጭ ብለን ወደ ውጭ ወጥተን እንዴት በቃ ዛሬ አግንተላን አይደለም ማለኝ ሃሌድም ዛሬ የኔ ቀን ነው እኔ ደሞ ሰውነቴ በጣም ያመኛል ለሰው ልናገም ለእግዚአብሔር ነው የሚናገረው ዛሬ እዚህ መጣሁት ወይ በሞት ሞት አለው ወይ ደሞ ምልክት ሆኖልኝ እሱ ተናገረልኝ ይሆንልኛል ሃሌድም አልገባም ዛሬ ሱቅስ ምን ታረጋለህ አለኝ ገደል ይግባልኩት አሁን ወንድሜ እዚህ ውስጥ አለ አሁን ስንል እዛው ነን ሻምና ምን ጠጥተን ስንዞ ማጣን በረደን ቲቪ ያየን በቃ በጣም ጨነቀን የሆነ እሳት ወደኔ ተወረወረ አሁን እዛው ሲሆነ ጓስቶስ ያሉ ሰዎች እዚህ ውስጥ አሉ በቃ አስጮይን የቡዳ መንፈስና የቃልቻ መንፈስ የሰይጣን መንፈስ እኔን የሚያስጠንቀኝና ቤተሰቤን የሚያስጠንቅ በጣም አስጮይን አሁን ጸልዮልኝ እጄ ላይ አስቀምጦ ትንሽ ደቂቃ ቁጭ ብዬ ወደ ላይ ያለኝ ወደ ሽንት ቤት ግባ አሉ ከግማ ሰዓት በላይ ወደ ላይ አስመለሰኝ ይሄ ሳር የሚመስል ነገር ከወዴ ውስጥ ወጣ እግዚአብሔር እዛ ቤት አለ እውነት ከነሱ ጋር ይሰራል እግዚአብሔርን አመስግኑልኝ ቤቷን ሊያፈርሱ ምልክት ያደርጉበታል ይፈርሳል ተብላ ከአንድ ሁለት ጊዜ ምልክት ያደርጉባት እሷ እንዴት ትላለች የሐዋርያው እስራኤል ዳንሳ አምላክ እኔን አይጥለኝም ያስመልጠኛል አልኩኝ ስልክ መጥቼ ከዚህ ቸርች ወሰርኩኝ ደወልኩኝ አንተ ጋር ጸለይክልኝ ምን አልከኝ ቤትሽ አይፈርስም ሌላ ቤት ጨመርልሻል አልከኝ የብዙ ሰዎች ቤት ሲፈርስ ራሳቸው ኤክስ ያደረጉ ሰዎች መተው ኤክስ ያደረጉትን አጠፉ ቤቴም አልተወሰደም ያለች ነው ጌታና ክብሩላት መንግስቱ ዮሐንስ ይባላል ከመየመጣው ካተሮ ነው እኔ አሁን በቅናት ምናገረው የሆነ ነገር ስላለ ነው የሆነው ነገር ምንድነው በቸርች ላይ ፕሮግራም እንዲደረግ ሲፈቀድ ተቃውሞ ተነሳና
አዋሪያ ታውቃለህ ኑካሴል የሚባል ከተማ ላይ ፕሮግራም ሲከለከል ፎርክራስ የሚባል ከተማ ላይ ቸርች የለም አደራጅ ተይዞ ነው ኮንፈረንሱ የተደረገ በዛ ኮንፈረንስ ላይ ነው እኛ 50 ኪሎ ሜትር ላይ ነው ያለነው ቸርቹም አልነበረ ከዛ ከ50 ኪሎ ሜትር መጥተን ነው ፕሮግራሙን የምንካፈለው ለምን ሄዳችሁ ተብለንም የተደረገ ነገር አለ ግን እግዚአብሔር አሸንፏል ሃሌሉያ ከዛ ጢሶ የመጡት ሰዎች ነበሩ ልጅቷ 8 አመት ሳትወልድ ቆይታለች ከዚህ ሀገር ከገባች ሳውዝ አፍሪካ ሲሞን ቡርቱካን ብለ ጠረ ቡርቱካን ብለ ሲጠራ ነይ ስትል አንቺ የልጅ ችግር አለ አይደለም አዎ የት አለ አብርሃም አለ አብርሃም ለምንድን ነው በመርዶ ላይ የተቀመጣ ጥሪ አለ አብርሃም መርዶ ላይ አባቱ ሞቶ መርዶ ላይ ቁጭ ብሏል እሷ ግን አንተን ለማገኛት መጣለች እግዚአብሔር ግን ልጁን ከሌላ ሰው ወሰድክና አሳቀፍኳት በዚህ አመት ወንድ ልጅ ትወልጃለሽ ብለሽ ተናገር ስለዚህ ሳውዝ አፍሪካ ያላችሁትም ስሙ እዚህ ያላችሁትም ስሙ ስምንት አመት እግዚአብሔር በአካል ወንድ ልጅን ትወልጃለሽ ብሎ አሳቀፋ እኔ ከመጣሁት 15 ወር ይሆናል ወይ አንተ አመት ከሶስት ወር ነው ግን እሷ ከወለደች 5 ወር ይሆናል ወዲያውኑ እግዚአብሔር በአመቱ ላይ ወንድ ልጅን ሰጣ ታምራትን አደረጋ ይሄው ፎቶውን አገኝቻለሁ ለጌታ ክብር እልልታ ጭብጨባችሁ ከፍ ይበርስኪ ጌታ ይባረክ እሺ እጃችሁን ከፍ አድርጉ እስኪ 8 አመት ልጅ የለም ቃላ ወጣ ከዛ ወለደች ልጸልይላችሁ ለእነዚህ አመት የቆየ የእናንተ ነገር አሁን ይፈጥናል አሜን ነገር ይፈጥናል አሜን ነገር ይቾክላል አሜን አንድ አይበላሽም አሜን የገባሁት ግን ለህቴ ነው ውጭ ነው ያለችው አንተ ታውቃለህ በኮር በፊት ነው እና ስፖንሰሯ ሞቶባት በጣም ተቸግራ ነበር አሁን ለማሳደስ አልቻለች መያዝ ስላለ እና በቢዝነስ ለማሳደስ አንተ ጋር መጣሁ ገንዘብሽ አይበላብሽ ይታደስልሻል ብለሃልካት ጌታ ምስጋና ይድረሰው ታድሶላታል ይሄን ላመሰግናለሁ ገባውኝ ገስታውስ አንተ ጋር ስጋ ከመግባቴ በፊት በጣም ጡቴን ያመኛል ሁለተኛ ደግሞ ሆዴ ውስጥ እዚህ ጋር የሚገለባበት ነገር አለ በጣም እጨነቃለሁ በጣም አዝናለሁ ከገባው በኋላ አንተ እንደዚህ አልከኝ አዋጅ ተሰበረ አልከኝ ጡትሽንም ተፈውሰሻል የሚገለባበጠው ከዚህ በኋላ አንድ የሚገለባበት ነገር የለም አልከኝ ከዛን ጊዜ ጀምሮ የሚገለባበጠው ጠፋ ጡቴንም ተፈወስኩ ያለች ነው ለጌታ ደስ ያለ ያጨብጭብስ ይሄ ደግሞ ለአራት አመት ልጅ ይፈልጋሉ ለአራት አመት እሷ ልጅ ስትፈልግ ልጅ መውለድ አልቻለችም በጣም ትጨነቃለች በጣም ታዝናለች አንተ ጋር መጣ እንደዚህ አልካት ቆንጂዬ ወንድ ልጅ ትወልዳላችሁ አልክ እንደ ተናገርከው ቆንጂዬ ወንድ ልጅ ወልደዋል ወንድማችን በጣም እንወደው እግዚአብሔር ሰው ነብይ ግሩም ያገለገለ ነው እና የመጣችሁ ከልጇ ጋር ነው የመጣችሁ መጣ እዚህ ስፍራ ተቀመጣለች እና እግዚአብሔር ሰው ነብይ ግሩም ያገለገለ ይያለ አንድ እህት አለሽ አሜሪካ ለመሄድ ብዙ ጊዜ ሞክረሻል ነገር ግን አልተሳካልሽም ይያለ ይናገራል ሲናገር ከሷ ጋር ያለሽ የሷሪች ተነሺ ላንቺ ነው ምናም ነገር አይ አልነሳማሽ ለምንድነው አትነሺው በስም ካልጠራ እኔ አልነሳማሽ እንደዚህ እሷ ስትል የዛን ሰዓት የእግዚአብሔር ሰው ስሟን ጠራ የዛን ሰዓት ተነሳች ከዛ እንደዚህ አለ በቅርብ ጊዜ ውስጥ አንቺም እናትሽም የናንተ ነገር ሁሉ ያልቃል አሜሪካ ትሄዳላችሁ አለ አሁን እንዳለ የሷ እናት አሜሪካ ሄዳለች እሷም የሷም ልጅ ይሄው ፕሮሰሱ አልቆ ሜዲካል ጨርሷል ሊሄዱ ነው ለጌታ ክብር አጨብጭቡ እስኪ ሃሌሉያ እሷም እንደዚህ ያለች ነው የእግዚአብሔር ሰው ነብይ ግሩም ነው የጸለየው ለሶስት ወር ያክል እግሯ አብጣ ነበር
چاما مارگا چلم مرامر منگساق بد آمنو میکبدات نگر گن ورزی سفر متاج یک زابر سوت الینات کزشک انجام رو وربیت اندهی رج یابد او فندا آهن سلام نو یو چاما مارگ چیالو یارش نو لگی تا خبر آج ابچه وسکی